የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በርካታ የአውሮፓ ሀገራትን ደጅ በመጥናት ሀገራቸውን ከሩሲያ ጥቃት ለመከላከል የጦር መሳሪያ ድጋፍ ፍለጋቸውን ሲያሳልጡ ቆይተው የመጨረሻ የሚመስል ማረፊያቸውን ፖርቹጋል አድርገዋል ተብሏል። ኬቭና ሊዝበን በጸጥታ ጉዳዮች ላይ 10 ዓመት የሚዘልቅ የሁለትዮሽ የትብብር ስምምነትም እንደተፈራረሙ ተሰምቷል። በፖርቹጋልና ዩክሬን መካከል በተፈረመው ስምምነት ፖርቹጋል ለዩክሬን መልሶ ግንባታ የሚውል 126 ሚሊዮን ዩሮ ወይንም 137 ሚሊዮን ዶላር እርዳታ ለዩክሬን እንደምትሰጥ ተገልጿል። የፖርቹጋል ጠቅላይ ሚኒስትር ሉዊስ ሞንቴኔግሮ ዩክሬንን ከጥቃት ለመከላከል የማያወላውል ቁርጠኝነት አለንም ብለዋል። 15 የአውሮፓ ህብረት ሀገራት ኔቶን ጨምሮ 1.74 ቢሊዮን ዶላር የጦር መሳሪያ ድጋፍ ለዩክሬን ለማድረግ ቃል መግባታቸው ይታወሳል። ይህ ሁሉ በቃል የተመሰረተ እርዳታ በአግባቡ ባለመድረሱ ዩክሬን በሩሲያ ላይ ድል ለማግኘት እንደተሳናት እየታየ ነው ይላሉ ለጉዳዩ ቅርበት ያላቸው ወገኖች። ዩክሬን አሁንም ድረስ ባልሞት ባይ ተጋዳይነት በተለያዩ የጦር ግንባሮች ላይ ውጊያን እያደረገች ቢሆንም ለማሸነፍ ግን ዳገት እንደሆነባት ብዙ አመላካች ነገሮች እንዳሉ ይነገራል። የምዕራባውያን አይዞሽ ባይነትም ፍሬ አልባ ይመስላል ሲሉ የፖለቲካ ተንታኞች ይናገራሉ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ምዕራባውያን ወታደራዊ ይዞታቸውን እያጠናከሩ ዩክሬንን ቢደግፉም ሩሲያ ኬቭ ላይ የምታደርገውን ወታደራዊ ዘመቻ እንደማታቆምና ሊገታት የሚችል ምድራዊ ኃይል እንደሌለ ፈርጠም ባለ ቃል ተናግረዋል። ቃል አቀባዩ አክለውም አንዳንድ ምዕራባውያን ሀገራት ኃላፊነት የጎደላቸውን ቀስቃሽ መግለጫዎች በማውጣት የጦርነት ጉሰማ አባዜ ተጠናውቷቸዋል። ሩሲያንም በሌሎች ሀገራት ለማስጠላት እየተንቀሳቀሱ ነው ቢሉም እነዚህ አንዳንድ ሀገራት ያሏቸውን ግን በስም ከመጥቀስ ተቆጥበዋል። የኔቶ ዋና ጸሐፊ ጆን ስቶልተንበርግ የኔቶ አባላት ለዩክሬን የጦር መሳሪያ ድጋፍ በማድረግ ሩሲያ እንድትሸነፍ ማድረግ እንዳለባቸው ቢታወቅም እስካሁን ግን በአግባቡ ድጋፉ አልደረሰም። በተጨማሪም አሜሪካም ያቀረበችው የጦር መሳሪያ ድጋፍ ጥቅል ማዕቀፍ በቶሎ አለመፈጸሙንም ገልጸዋል። በሌላ በኩል ደግሞ የነጩ ቤተ መንግስት የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቢ በፖሊሲያችን ላይ ምንም አይነት ለውጥ የለም፣ ነገር ግን አሜሪካም ያቀረበችውን የጦር መሳሪያ ድጋፍ በሩሲያ ውስጥ ጥቅም ላይ እንዲውል አናበረታታም ወይንም አንፈቅድም ሲሉ መደመጣቸው ዩክሬንን ወደ ተስፋ መቁረጥ እየወሰዳት እንደሚገኝ አመላካች ነው ተብሏል። የሩሲያው ፕሬዚዳንት ቭላድሚር ፑቲን በአውሮፓ የሚገኙ የኔቶ አባላት ዩክሬን የምዕራቡ ዓለምን የጦር መሳሪያ ተጠቅማ ሩሲያ ውስጥ ጥቃት እንድትፈጽም ሀሳብ ማቅረብ ኬቭን በሳት እንድትጫወት እያደረጋት ነው ሲሉም ተደምጠዋል። የኔቶ አባል ሀገራት በአውሮፓ መምከራቸውን ተከትሎ ትንንሽ ሀገራት በምን እንደሚጫወቱ መገንዘብና ወደ ሩሲያ ግዛት ውስጥ ዘልቀው ስለ መግባት ከማውራታቸው በፊት ሊያስከትል የሚችለውን ዕዳ ማስታወስም አለባቸው ሲሉ ፑቲን አሳስበዋል። ዩክሬን ተጨማሪ እርዳታ ልታገኝ ትችላለች፣ ነገር ግን ወደ ሩሲያ የሚቃጣን ሙከራ እንደማይታገሱ ፑቲን አክለው ተናግረዋል። ምዕራባውያን እያደረጉ ያለው ጣልቃ ገብነት ዓለምን ወደማያባራ ቋሚ ውጥረት ሊከታት እንደሚችልና አስከፊ ውጤትም ሊከተል ይችላል። ይህ አስከፊ ውጤት በአውሮፓ ምድር የሚፈጸም ከሆነ ለተቀረው ዓለም አጣብቂኝ እንደሚሆን ጥርጥር የለውም ብለዋል ፕሬዚዳንት ፑቲን። ዩክሬን በሩሲያ ምድር ላይ ልታደርስ የምትችለውን የሚሳይል ጥቃት፣ የሳተላይት ስለላና ወታደራዊ ድጋፍ ከለጋሽ ሀገራት ስታገኝ ብቻ ነው። ይህ ማለት ደግሞ ምዕራባውያን በቀጥታ በጦርነቱ ጣልቃ ይገባሉ ማለት ነው። ውጤቱም አትራፊ አይደለም ብለዋል። ሞስኮ በ2022 በዩክሬን ላይ የከፈተችው ወታደራዊ ዘመቻ ከምዕራባውያን ጋር ያላትን ግንኙነት በ60 ዓመታት ውስጥ ዝቅተኛ ደረጃ ላይ እንዳደረሳት የፖለቲካ ሊቃውንት ይናገራሉ።